ሶጆሊ ድሪሮዋ ሪፈር እየፈዳ መቃኸ ሸይ ሸቦ ሰፈሩ መንደሩ ጫጠራ ያራዳዎች አራዳ የቆንጆቹ ቆንጆ የጎዞች ጎበዝ ቃል ስምንት ነገሮችን ይዞ ቀረበላቸው። ስምንቱ ነገሮች ምርቃ፣ ግጥም፣ አባባል፣ ጥቅስ፣ መልስ፣ ጩት፣ ራፕና ማስታወቂያ። የአሊብራን ዘመን ባራታና ቋንቋ የዘፈነ የጫተራ የወንድ ወንድ ነው። እንዲሁም በስድስት አይነት ቋንቋ የገጠመ የድሮ የሰው ሰው ነው ቃል እና አሁን ከምርቃት ልጀምርላችሁ። ምርቃት ረቢ አርጃኑ ጉት ያጃ ረበል ዛኑ ለይፊ ዛ ያ ረቢ አትበለኒ ቢኑ ራቀቢ ዱቢ ረቢ ጀባ ኑ ራቀቢ ደባ በዳንስ ዲቢ ረቢ ሰከባ ያ ረቢ ጋሪ ኑ ቤ ሰፈሪ ኑ ራፈጀ ሸሪ ዱአይ ጎፍ ለባሲ በረሪ ረቢ በሬ ዳኑ ባሲ አሬ ደረቢ ቆቃኑ ጉት ኢሲ ማለ ረቢ አርሺ ገነጊ ገርሺ አጃም በሽ በሺ ይቦይ በካረቢኑ ራቀው በከካለፈ ቡዙ ደጅ እንደከንደካ ዱሩ ቀብሪ ቢካ ቢካ ነው አገሱ መካ ሽሻ ስቴክ ያይም ሽሻ ስቴክ ያይሽ በጋ ያምረዋ ባጥሪያ ባጊያ በቴኛ ቢኖ ባላዋ ኩካ በቅላዋ ኸኛ ንገዋ ኸኛ ቲሞ ኦዋጄ ሸቢቦ ሸቦ ነንገጅ ጆሌ ጫተራ ድኩ በጃንላት ደዋ ንምሽ ሰዋ ሰዋ ያብሪ ድሬ ደዋ ያናያ የሚያና ያና ንምሽ ሰዋ ሀቢብቲ ንምሽ ሰዋ ያ ጀሚላ ድሬ ደዋ ንዘብ ሰዋ ሰይደት ንርሐል ሰዋ ያ ሂልዋ ድሬ ደዋ ዋንተ ጊዶና ማዓነይ ዋንተ ጊዶና ኩደይ ኻና ኻና እንሄዳለን ሸጋዬ እንሄዳለን በሕይወት እስካለን ድምና ድምና ቦንቱ ድምና ድምና ወሊም ባፈና ድምና ድምና ናኻ በጁ ወጁ መዲምና ሸቦቱ ፈቱ ገርገር ድምና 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 ነጃለቱ ወሉ መዲምና ነጅቢቱ አደ ድምና ማስታወቂያ ሹሉቃው ብልዝ ሸለቃ ረኮት የማለቂያ ብደ ሰሎቃ ጥላውን ከበደ በምሳበደ ጥላውን ገሰሰ ላቡ ፈሰሰ ቴዲ አፍሮ ይከልማ ሴቶ ይንደፍሮ አሊብራ ይሸርባል ቢራዬ አደማሩን ክበት በሩ ቀዲር ጣለው ጣይል ጣጣ ሹዋንዳው አገሩን አይከዳው 50 ሴንት ሜክስ ግርስ ፌን ቶፓ ቱር ካንትሪ ካምባክ ማይክል ማኒ ሜ ለምሱ የሚያክል ሀይቦ ያይል ማሀቦ መቃኑ ሸቢሮ ሸቦ ኦጋንጌ ሁዝ ዋን ኦጋንጌ ሸቦ ስ ሁዝ ዲስ ዋን ሸቦ ሁዝ ዲስ ማን ሸቦ ሁዝ ዲስ ጋይ ሸቦ ሁዝ ዲስ ሜል ሸቦ አይቦ ኤል ማሀቦ አከሱ ሜል ሜሱ ማናም ናም ያይ ምናም እንደዛ ነው እንጂ ያጎት ልጅ ይዋ ያይል መድሬ ለዋ ያይል መሮሚያ ከንጅሩ ከንቢያቲ ከንዱ የከንቢያቲ ያለ ያገር ይሞቱ ያፈርጄ ባሸንፈር ቡና ተቆጥሮ አያልቅም እንደ አፈር። ይህ ማፈር መጨፈር ቆንጆ ይነፋል በጎጆ ሆክሰዴሳ ጉዲ ለፊዴ ሶስተኛ ዩቢ ያዩ ጎርሰጃኒ አብሽሩ ፖሊስ ጥቦ ዋፌደ እንደቡን ቀልቢ ጨቡ ይፍታቡን ይፈዘቡ ዘረ ዱኛ ዱገርቡ ትሴ ዮኻሉቼ ቤቶቹ መደርጉ የቻይ ቤቶ ያትሩ ማይፍቀቡ ዳንስ ቤቱኑ መሰርቡ ነመቃፈቱ ጡሌሉ መትሸረቡ ያምናኻሊ በላጠኻሊ ያጉል ሀሊ ሀሊ ያመሰል ያመደል ይረውል ቲቡሌ ግን አርፋ መነገሊ የወርሲ ግበት ያፋን ገኘንጨሊ የወፍርሲኖ የስልኩ መች ደወሊ አም ሶሪ ሊበሱዳል ከተኮሪ ደብዱ ሰበር የማካ በቀጠሪ ሰሊ አሪ አራተኛ ጥቅስ ጃኒ አራዳ ማለት ጸጉሩ የጠመጠመ ቦላ የለበሰ ወርቅ ያንጠለጠለ ሰው የገባው ነው ፊት የራሱ ድሪር አይሻልም የጫተራ ጆከርጌ ፍቅር ማት አብሮ ማውራትና መሳሳም ሳብ ልብ ከልብ ተሰሰሩ ነው ላቭ ኢዝ ዘ ሪሌሽን ቢትዊን ቱ በዚስ ሄርት ዊዝ ሄርት ጌ ወጃለች ወልተው ወልተው ወሊገሉ ወሊገሉ አላገሉ አላገሉ ወጅጅራችሁራ ኦኬ አምስተኛ አባባል ይሄ አባባል የሸይቦ ሸቦ አባባል ነው። Every crazy are body jay but all one are with mad. Yabbada ullu so gun gusso lubda illam. I don't talk much my business speak. Any ali nagarim ganzabi awra. Amara minali tamari gdile. Shabba shashalo katamari tamara amari ishara. Yaltara tara tamana tarali. Shaiwa shashalo. Yala mana tamana mana. Landu magwa landu gagaba. Yemen gagaba. Landu magwa landu gurama gaba jay. Kakadara ishala chamdada kakadada. Ishala gorgwada. Sidustanya. Gitim jani. Gitim. Police remember me, why forget buddy, baby, I love you just as my daddy, who when I say to you, you have to listen to me, I am not happy man, if you trust me, the real in a sabian, as garra mech itopian, jijiga in a secret, lewa to a banku riri, adisabani, bole yade ke wan bulle ye, eh? ዛሬ ሲገልጽልኝ የወዴ ምስጢር ደስታ ይሰማኛል እስካለው በምድር ሞቼ ብጓዝ እስከ ጫተራ መቃብር ልቤ ከጫተራ ልጆች ጋር እንድትዘምር በእንግሊዝኛ ትምህርት ሳስረዳት ዘፈን መስሏል ልቧ በረዳት ያለመረዳት አይቼ ዝምታ ለካ ትምህርት ዛ ስሜቷን የከዳት ጊዜው ተሻሽሎ ሸቢቦ ሸቦ በጭንቅላቱ ሲመራ አንዳንድ ደደማ ይማል በብልጭ ልጅ የሚኮራ ብልጆቹ ፌስቡክ ሞባይል ላይ ያንገት ብራልስ ነው ኦኬ
ለንገጎነ ሱማማ ኸራቡ ለኒጀቻ አፋኑ ማማ ገራዲ በኒ አንጃለ ለኸይመሊ ዋንቀቡ መኒ መጅባዲ ሲኦኔቲና በኒ ይጂ ሰባተኛ ወይ ስምንተኛ መልክ ያይ መልክ ረጋለው ዋጋቹ ከላይ ያጋልጣል አደጋ አባክ ተራል ያቺን ቆንጆ ሸጋጄ ስከልማ ታለች ይያልከረገረጋ ይወርክ ረጋ ወደኔ ተጠጋ ይፈማ ሰባተኛ አይቱ ራፒዳ ሰባተኛ ራፒዳ ኛዱሉኩ እትያር ኪጂኩኩ ነቀብድ ጥራ አይቲን ባደራ ኤዋ ያልመድሪ ለዋ ደደም ደብደብ ጉበዝ መጋበዝ